ግን ጅብ ብር አይበላም ብሩን የበላው የሰው ጅብ ነው እንጀ በቃ ድሮ ገበሬ መሬቱ ነበር የሚፈለገው አሁን ግን መሬቱን ሳይሆን ቅድሚያ ገበሬ ነው የምፈልገው ብሎ ተናግረዋል አዳማ ከተማ መግቢያ ላይ ገልማ አባገዳ ገዳ ቦታ ቀደም ሲል የመኖሪያና የእርሻ ቦታ ነበር ቦታው ለልማት በመፈለጉ ነዋሪዎች እንዲነሱ ይደረጋል አርሶ አደሮች የመኖሪያና የእርሻ ቦታቸውን ነው ለቀው እንዲሄዱ የተደረገው ከቦታው ሲነሱ ከአንድ ብር ያነሰ 97 ሳንቲም ሂሳብ በካሪ ሜትር ተሰልቶ ነው የተከፈላቸው የተሰጣቸው ገንዘብ ካሳ ነው ብለው አላሰቡም በወቅቱ የተሰጣቸው ብር እጅግ ትንሽ በመሆኑ ለቤት ማፍረሻ ለቃ ማንሻና ለቃ መጫኛ ነው የሚል ነው ከዚህ ባለፈ አዲስ ቤት ለመገንባት የሚውል ብር አልነበረም ለልማት ነው የምንፈልገው ቦታውን ስለዚህ ተባበሩንና ተለቃላችሁ ገንዘብ የሚከፈላል አሉ ኦኬ እኛ ለልማት የቆመ ገበሬ ነው እኛ ለልማት የቆምን ነው እሻል ዘጠና ሰባት ሳንቲም ተከፍሎን ብር ያልሞላ እንኳን ዘጠና ሰባት ሳንቲም ተከፍሎን የእርሻ ቦታውንና መኖሪያ ቦታውን እኮ ቤቱን አፍርሶ የተነሳ ገበሬ ለልማት ብሎ ለሀገር ልማት ብሎ ቤቱን አፍርሶ መኖሪያ ቤቱን አርባ ስምንት መንደር ነበረ አባ አርባ ስምንት መንደር የእርሻ ቦታውን ለቆ የተነሳ ገበሬ ነው በአሁኑ ሰዓት አቤቱታ ለማቅረብ የመጣ በወቅቱ የተደረገልን ክፍያ እቃችንና ንብረታችንን ለማጓጓዣ ወደ ቤት ለመውሰያ እንጂ እውነትም የቤኛ ክፍያ አልነበረም የመሬት ክፍያ አይደለም በእውነት በካሬ ሰባት ሳንቲም የተከፈለው 97 ዓ ምት የፈረሰ ጊዜ ማለት ነው ይሄ ክፍያ በጣም እውነት እቃ ማጓጓዣ እቃ የምናጓጓዘበት እንጂ የኛ የቤኛ ክፍያ አይደለም በወቅቱ ስንነሳ ኮ በአስቸኳይ እንድታፈርሱ ይህንን ቤት አለበለዛ ዶዘር አምጥተን ነው የምናፈርሰው አጣዳፊ የልማት ስራ ስለጀመርን ቶሎ አስረሳቸው ሂዱ በፖሊስ ተከበን ነው ያፈረስ ነው ቤታችንን በፖሊስ ተከበን ከብቶቻችንን ወደ ቤተሰብ አሽሽተን ልጆቻችንን አሽሽተን ነው ለቤት መስሪያ አይደለም የተሰጠን ለማፍረሻ ነው ካሳ ራሱ የተሰጠን እንጂ ያንን ቤት አፍርሰን የምንሰራበት ገንዘብ አልነበረንም። አርባ አባወራዎች ከኖሩበት ከለመዱት ቦታ እንዲነሱ ሲደረግ አቅመ ደካሞችና ደሃ ገበሬዎችም ነበሩ ምንም የማድረግ አቅም የሌላቸው በወቅቱ ለኃላፊዎች ጥያቄ ያቀርባሉ ቀጣይ ጣፈንታቸው ምን እንደሚሆን ተስፋ ነበር የተሰጣቸው ተስፋው ግን ቃል ብቻ ሆነ አልተፈጸምም ችግሩን መቋቋም ያቃታቸው ነዋሪዎች ተበታተኑ ከዚህ ጋር ተነስተን ከተነሳን በኋላ የኛ መብት መብት ምንድን ነው ብለን ነበረ ስንል እናንተ ገበሬዎች ናችሁ የእናንተ መብት ወደፊት ይጠበቃል የሚል ተስፋን የሰጡ ወደፊት ይጠበቃል መብታቸው ወደፊት ይጠበቅላችኋል የወጣ ደንብ ብግ አለ ወደፊት ደንብ የሚወጣ ብለውን ይህን ሲሉን ተነሳን ተነስተን ገበሬው ተነስቶ በወቅቱ ቤት የሚሰራበትም ገበሬ ቦታ ያልነበረው ገበሬ ነበረ አቀመደካማም ደካማም ገበሬ ነበረ በሰው ቤት ውስጥም ይገባል በዛን ወቅት ቤቱንም መልሶ የመስራት አቅም ያልነበረው ገበሬ ነበረ ቦታም አንድ አጋጣሚ ገደላማ ቦታ ጋር መሬቱ ያን የመኖሪያ ቤት ለመሰረት አበቺ ቦታ መኖር ስላለበት ያንንም ምድል ያላገኘ ነበረ ተነሳን ተበታተንን በሚያሳዝን ሁኔታ አርሶ አደሮቹ በ997 ዓ ም ነበር ለልማት በሚል ከቦታቸው የተነሱት ቤታችሁን አፍርሳችሁ ወደ እርሻ ቦታቸው ሄዱ ተባሉ ቤታችሁንም እዚያው ስሩ ተባሉ የተሰጣቸው ገንዘብ ግን ለቤት መሥሪያ የሚሆን አልነበረም በባዶ ነው እንዲበተኑ የተደረገው ያ ሁሉ ጊዜ አልፎ በ208 ዓ ም ላይ ጥያቄ ያቀርባሉ በወቅቱ በ199997 የተነሳን የልማት ተነሾች ነን በወቅቱ ከእርሻችን ላይ ስንነሳ ያው የተሰጠን በአንድ ካሪ ሜትር 97 ሳንቲም ነበረ እና ቤታችሁን አፍርሳችሁ ወደ እርሻ መሬታችሁ ላይ ሂዱና ስሩ ይሄ ለልማት ይውላል አሉን እሺ ብለን መሬታችንን አስረክበን ካሳችንን ተቀብለን በየእርሻ ቦታችን ላይ ሰፈርን ከዛ ስንቆይ እንደዛ ሆነን ስንቆይ በ1950 2008 መንግስት ገበሬው ተጎርቷል ልጆቹ ተሰደዋል እና ይሄ ገበሬ መደጎም አለበት ተብሎ በወጣው አዋጅ መሰረት እኛ ሚል መብታችንን ጠየቅን ይሁን መንግስት ደጉሞ ሆናል እና በመንግስት አዋጅ መሰረት እንዲሰጠን ብለን ለከተማ አስተዳደር ጠየቅን ያቀረቡትን ጥያቄ ተከትሎ ተለዋጭ ምትክ ቦታ እንዲሰጣቸው ይወሰናል የተመረጠው ቦታ ላይ ግን አርሶ አደሮች ነበሩ አርሶ አደሮቹ እንዲነሱ ሲጠየቁ ገበሬው ከእኛ ትምህርት ወስዷል በእኛ የተሰጠው ለእኛ መሬቱ እንድንወስድ ለአባወራው አምስት መቶ ለአቅማዳም ለደረሱ ልጆች ሁለት መቶ ሁለት መቶ ካሬ እንዲሰጥ ተብሎ መንግስት ባወጣው አዋጅ መሰረት ሊሰጠን ፋይላችን ተጣርቶ ቀርቦ ሁሉ ነገር ጨርሰን ሊሰጠን ሲል ቤኛውን ከወሰደ በኋላ ገበሬው ምን አለ አይ እኔ ያው ቤኛውን ወስጃለሁ ግን መንግስት ባወጣው አዋጅ መሰረት አምስት መቶ ካሬ እኔም አባወራው ሁለት መቶ ካሬ ለአቅማዳም የደረሱ ልጆቼ ታላገኙ በሰቀር መሬቱን አለቅም አለ መንግስትም ይሄ ነገር አሳዝኖት ለተጎዱ ገበሬዎችም ብሎ በ208 አዋጅ ወጣ ይሄ አዋጅ ሲመጣ ይህን አዋጅ በቃ እውነትም እንግዲህ እኛ የተጎዳን ገበሬዎች ነን ብለን ጥያቄያችንን ጀምርን ጥያቄያችንን ጀምረን ያው ከቀበሌ ጀምረን ክፍለ ከተማ ከክፍለ ከተማ መሬት አስተዳደር ከመሬት አስተዳደር የከተማው ዋስት ጋር በቅደም ተቀጠል ሄደናል በወቅቱ የነበሩ ከቀበሌ ጀምሮ እስተ መሬት ክፍለ ከተማ አስተዳደረስ ያሉ ባለስልጣኖች አንድም ጊዜ አውንታዊ መልስ አልሰጡንም አይሆንም የሚል መልስ አልሰጡንም ያፈጻዛም ጉዳይ አለ ጉዳይ አለ ግን አይሆንም የሚል ነገር አልተሰጠንም ከቀበሌ ጀምሮ ማለት ከፍለ ከተማ ጀምሮ መሬት አስተዳደር ጀምሮ መሬት ከተማው አስተዳደር ጀምሮ አንድ መጥፎ መልስ አልተሰጠንም ይሰጣችኋል ጠብቁ ይሰጣችኋል ጠብቁ ነው የምንባለው ሌላ መሬት ደግሞ ድጋሚ ው ዶክሜንቱ ላይ አለ ሳይት ወጣልን ሊሰጠን አሁንም በጀት ተለቀቀ ሊሰጠን አሁንም ተስተካከለ ለገበሬ በኛ ሊከፈል ተስተካከለ ሳይት ከወጣልን በኋላ ነገሮች ተተረማመሱ በቃ ከዛ በኋላ ያለው ነገር በቃ ምንም አይነት መልስ የለም በቃ ዘጋ እንዲሁም አታገኙም አለን ከንቲ በቃ አልሰጣችሁም አታገኙም ያለን ስለዚህ በጣም ከባድ ነው ለአርባ ሁለት አባወራ ለአምሳ ሁለት ልጆች ካሳ እንዲከፈል ይወሰናል ይህንን የልማት ተነሺዎቹ ያውቃሉ ገንዘብ ወጭ መደረጉንም ያውቃሉ ይሁን እንጂ ሳንቲም አልተሰጣቸውም ገንዘብ የት ገባ ነው ጥያቄያቸው የክልሉ ፕሬዚደንት በአካባቢው በነበራቸው የሥራ ጉብኝት ተሳታፊ የነበሩት የልማት ተነሺዎች ችግራቸውን ለፕሬዝደንቱ ያስረዳሉ እሳቸውን በወቅቱ ለነበሩ የሥራ ኃላፊዎች መመሪያ አስተላልፈው ይሄዳሉ ቤኛው ወጥቷል ግን ጅብ ብር አይበላም ጅብ ብር አይበላም እኔ እንደማስበው ግን ብሩን የበላው የሰው ጅብ ነው እንጀዴ በቃ ይህንም ብዬ ተናገር ያለሁ ከዚህ ላይ ላምን ምን ምን ብሶት እንናገር እንግዲህ በመፍታችን አሁንም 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 መናገር የምፈልገው ባለፈው ሽመልስ አብዲሳ መጥቶ ነበር አዳማን ልማት ሊጎበኝ አዳማ ላይ አብረን ነበርኩ እኔ እንደ አባገዳ ሆኜ እንደ ቀበሌ ነበርኩ ስንዞር ነበር መጨረሻ ላይ ደጋጋ ቀበሌ አርባ ሜትሩ ላይ ድንኳን ተጥሎ ምን ብሎ ሽመልስ አብዲሳ የተናገረው ቃል አለ መጨረሻ ላይ ሌላው ውስጥ አልገባም መጨረሻ ላይ የተናገረው ቃል ምንድን ነው እሱ እናንተ በስልጣን ላይ ያላችሁ ገበሬውና የገበሬው ልጆችን እስካሁን ያልተፈጸመላቸውን ችግር እንድትፈቱ በአደራ መልክ አስተላልፋለሁ ብሎ ነው አዳማ ጠቅላላ ባለስልጣን ባለበት የተናገረው ሽመልስ የእሱን አደራ እየበሉ ነው ያሉት አሁን ያው ባጀት የተለቀቀው ለአባገዳ ነው እንዳሉት በጀቱ ተለቋል ለእኛን የተለቀቀልን ግን የበላው አካል ሌላ ነው ምንም አንድ ወይ መሬት እንኳን የሌለው ሰው መሬት አግኝተዋል ከየት ይምጡ ከምን ይምጡ ማናቃቸው ማለት ነው መሬት አግኝተዋል ሁ00 ካሪ አ00 ካሪ አግኝተዋል ምንም መሬት የሌላቸው ሰዎች ማለት ነው ግን የእኛ ቤተሰቦች ለምሳሌ የኔ እናት አራት ቀርጥ ነው ይደባት 14 ቀርጥ ማለት ሁለት ትም ማለት ነው ሁለት ሄክታር ማለት ነው ያ ሄዶባት ስንት ብር ነው ያገኘችው 26 ሺህ ብር 26 ሺህ ብር ነው ያገኘችው 26 ሺህ ብር ማለት እንግዲህ አስበው አንተ በአሁኑ ሰዓት ልጅ ያስተዳድራል ወይስ ለእሷ ይሆናታል ምን ያደርጋል በዛን ሰዓትም ሆነ በአሁን ሰዓትስ ይሰጣችኋል ፋይላችሁን አጠናክሩ ተባለ ብኛ የበላንበትን አወጣ አስወጣን ፋይላችንን አጠናከርን ይሰጣችኋል ተብሎ ልጆቻችን ሁሉ ፎቶ ተነስተው መሬት አስተዳደር ገብቶ ከዛ በኋላ ሲጠየቅ አይሰጠንም ምንድነው ይሄ ችግር ለምንድነው የማይሰጠን ቆይ አሁን ቅድሚያ ለሚነሱ ገበሬዎች አሁን በአሁኑ ወቅት ለተነሱ ገበሬዎች ሰተን ሲተርፍ እንሰጣችኋለን በሁለተኛ ደረጃ በሁለተኛ ዙር እንሰጣችኋለን ተባለ ይሁን ብለን ጠበቅን ተሰጣቸው ከዛ አሁን ስንጠይቅ አይ ቆይ የአባገዳ ተልማት መታሸት ጀመረ የልማት ተነሺዎቹ በወቅቱ ለነበሩት የአዳማ ከተማ ከንቲባ ችግራቸውን ያመለክታሉ በአስቸኳይ ቦታ ተጠንቶ እንዲሰናገዱ ትእዛዝ ይሰጣል ተግባራዊ ግን አልሆነም በአስቸኳይ የነሱ ጉዳይ እንዲፈጸም የሚል ውሳኔ ያሰላለፍ በዚህ ወቅት ላይ ሊሰጠን ያለ ቦታ ላይ ተጠና ሳይቱ ወጣ ሳይቱ የወጣውን ሁሉ አቅርቤላችኋለሁ አያይዬ ሰጥቻለሁ የቀደመው የከተማ ሹም ተነስተው አዲስ ሰው ይመደባል እናም በአዲሱ አስተዳደር ጥያቄያችንን ልማት ያገኛል የሚል ተስፋ ያደርጋሉ ተስፋቸውን ይበልጥ ያለመለመው ደግሞ ሀላፊ የልማት ተነሻዎቹ ያሉበት አካባቢ መጥተው ያደረጉት ንግግር ነበር አንድ ጊዜ እኛ አካባቢ ላይ መተው ከተናገሩት ነገር የሚያዝኩላቸው ነገር ድሮ ገበሬ መሬቱ ነበር የሚፈለገው አሁን ግን መሬቱን ሳይሆን ቅድሚያ ገበሬ ነው የምፈልገው ብሎ ተናግረዋል እውነትም አይ እውነትም እንግዲህ በእውነት ጥሩ አስተዳደር አግኝተናል በቃ ይፈጽምናል እሳቸው ሄድ የአዳማ ከተማ የስራ ላፊዎች ጉዳያቸውን ሊፈጽሙላቸው አልፈቀዱም ላቤቱታ ወደ ፊንፊን ይሄዳሉ የክልል የስራ ላፊዎችም ጉዳያቸው በአስቸኳይ እንዲፈጸም ያዛሉ ፋይሉ ያው ቀረበላቸው ከዛ በኋላ እኛም አቤቱታ ቀጠል ቀረበ ቀረበ ምን ያው እኛ እየተመላለስን ከመጠየቅ በስተቀር ለእኛ ምንም አይነት ፋይዳ ሊፈጽሙልን አልቻሉ ምንም አይነት ሊፈጽሙልን አልቻሉ ከዛ ምንድን ያደረግ ነው ረሄን ነገር እኛ ለበላይ እናሳውቅ ብለን መጣን ፊንፊን አዲስ አበባ እናንተ እዚህ ጋር ከመድረሳችሁ በፊት የኦሮሚያ መሬት አስተዳደር ቢሮ ገብታችኋለ ወይ የሚል ጥያቄ ተጠየቅ ራ አልገባንም እነሱ ይፈጽሙላችኋል የማይፈጽሙ ከሆነ ወደኛ ኑ የሚል ወደዛ ተላክ ሄድን ተነጋገር ምናር መሬት አስተዳደሩ ሮሚያ መሬት አስተዳደር ቢሮ በጣም አዝኖ አለ ለምንድነው የነኚህ ሰዎች ያልተፈጸመላቸው በአሰኳይ እንድትፈጽሙላቸው የሚል መጀመሪያ ለመሬት አስተዳደሩ ለሳሚ ላክ ደብዳቤ ይዘን ሳሚ ተኛበት ደብዳቤው ላይ እንዴ ምን ሆነሃል አንተ ረባክ አንድ ያሰጠን ብለን ጠየቅ ነው አው መሬት አስተዳደሩ መሬት አስተዳደሩ ሳሙኤል ማለት አሁን ስንጠይቀው አላገኘሁትም ይለናል ከንቲባውን አላገኘሁም ከንቲባውን አላገኘሁም ነው አሁንም ጉዳያቸው ሊፈጸም አልቻለም ተመለሰ ወደ ፊንፊን ይሄዳሉ የኦሮሚያ መሬት አስተዳደር በአድራሻ ለአዳማ ከተማ ከንቲባ እና መሬት አስተዳደር ደብዳቤ ይጽፋል ያንን ይዘው ወደ አዳማ ይመለሳሉ መጣን ኦሮሚያ መሬት ኤጀንሲ ይሄ ነገር እንደዚህ ችግር አለብን እና ባካችሁ ብለን ስንል ለአዳማ ከተማ የመሬት ኤጀንሲ ተጻፈ በአድራሻ እሱንም ተሸፈነ እንደገና ድጋሚ መጣን አሁንም ለመሬት ኤጀንሲውና ለከተማ አስተዳደሩ ለከንቲባው በአድራሻ ተሰጠ እዛ ላይ ሊመልሱልን አልቻሉም ከዛ ከንቲባው ጋር ሄደን ከንቲባው ምንም ነገር ሊወስንበትም አልቻለም ምንም መልስ ሊሰጠን አልቻለም ያልተንከራተት ነው ነገር የለም ሊያሉልን አልቻሉም ይህ ህጋዊ የሆነ ገበሬ ዛሬ በአሁኑ ሰዓት በዘበኝነት ላይ ደፋቀና ቀና እያሉ እያለቀሱ ያሉ ገበሬዎች አሉ ሸምግለው በሙርኩዝ የሚሄዱ አቤት ፈጣሪ ሆ እያሉ የሚያለቅሱ አሉ ስለዚህ እስኪ ይህንን ችግራችንን መንግስት እንዲያለን አሁንም አቤት ለማለት ነው እኛ የክልሉ መንግስት ሄደን ጠይቀን ደብዳቤ ማምጣት እንችላለን እውነትና ቁልጭ ያለ ነገር ነ ኛ ነገር የተበደልን ገበሬዎች ነን የተጎዳን የጨቆን ገበሬዎች ነን ብለን ወደዚሁ ወደ አዲስ አበባ የመሬት አስተዳደር መጣን የአዲስ አበባ የመሬት አስተዳደር ደብዳቤ ጻፈልን ለመሬት አስተዳደር ለመጀመሪያ ጊዜ ያን ደብዳቤ ይዘን መጣን ለአዳማ ከተማ መሬት አስተዳደር ደብዳቤውን አቀረብን ተቀብሎን ቀጠሮ ሰጠን ስንሄድ ቀጠሮ ይሰጠናሉ አሁንም ቀጠሮ ጉዳዩ ምክንያቱ ምንድን ነው ስንል ስብሰባዎች አሉ በዙብን ደኮቦር ከንቲባችንም ለጊዜዋ የሉም ዛሬ እያሉን ቀጠሮ ቀጠሮ ሲራዘም ቆየ ከብዙ ጣውረድ በኋላ የአዳማ ከተማ ከንቲባን የማነጋገር እድል ያገኛሉ የልማት ተነሻዎች ጉዳዩ ኦሮሚያ ክልላዊ መንግስትን እንጂ የዳማ ከተማን የሚመለከት አይደለም ምክንያቱ ደግሞ መሬቱን የወሰደው የክልሉ መንግስት ስለሆነ ይባላሉ በስተመጨረሻ በስንት ጥረትና ድካም ከንቲባውን አገኘ ናቸው በሚገኙበት ሰዓት ይሄ ኩ የኦሮሚያ ክልላዊ መንግስትን የሚመለከተው እንጂ ይሄ ከተማ ስተዳደረን አይመለከትም አሉ የአዳማ ከንቲባ በቅርቡ ነው አሁን አዲሱ ናቸው ይህንን አሉን አይ እሳቸው ጋር ስንሄድ ለመጀመ ጊዜ የሰጡን መልስ ጉዳዩን ይሄ ጉዳይ የሚመለከተው የክልሉ መንግስት ነው የክልሉ መንግስት ነው የወሰደባችሁ የሚሰጣችሁም የክልሉ መንግስት ነው የሚል መልስ ሰጡ ሁሌ እንመላለሳለን እነሱ እንደሚሉት የሚሰጡ መልስ አጥጋቢ አይደለም ከአንድ ከተማረ ሰው የሚጠበቅ መልስ አይደለም በቃ አንድ ከንቲባ ማለት አዳማን የሚያስተዳድር ነው አይደል እውቀት አለው ተብሎ ነው አደዛ ጋር የተቀመጠው ግን ለእኛ የሚሰጠን መልስ በጣም አሳፋሪ ነበር እዚህ ጋር ልገልጾ አልፈልግም አስፈላጊም አይደለም ለምን ምንድነው ነው ጥፋታችን አባገዳንም ያህል መሬት አስረክበው እነህ ሰዎች ለምንድነው ሙልጭ የሚቀሩት ለምንድነው በባዶ የሚቀሩት ገበሬ አይደሉም እንዴ ይህን ሁሉ መሬት ማስረከብ ቀላል ነገር አይደለም የሚሰጠን መልስ ግን እሱ አጥጋቢ መልስ አልነበር መጀመሪያ ለጥሩ መልስ እየሰጠን መጣ መጣና መጨረሻ ላይ ግን የሆነ የሚያስጠላ መልስ ነበር ሲሰጠን የነበረው በቃ የትም ብንሄድ ምንም መብት እንደማናመጣ አይነት ነገር ምንም እንደማናመጣ መንግስት አለ ብለን ነው ደግሞ እኛ እዚህ የመጣ ነው መንግስት ሰምቶ ደግሞ የእኛን ነገር ይፈታል ብለን ነው እዚህ ነው አርሶ አደሮቹ የልማት ተነሻዎች ናቸው ተነሱ ሲባሉ ልማቱን ደግፈው ፈቃደኛ ሆኖ የተነሱ ከተነሱበት ጊዜ አንስቶ እስካሁን ድረስ ሊደረግላቸው ይገባ የነበረ አልተደረገም ለምን ማንኛውም ከቦታ የተፈናቀለ የልማት ተነሺ ገበሬ ማግኘት ያለበትን ማግኘት አለበት ነው ጥያቄያችን ይላሉ የልማት ተነሺ ገበሬ ነኝ ከዛ ጋር ከተነሳን ጀምሮ እስከዛዴ ድረስ ያው በወቅቱ መፈጸም የሚችለው ነገር ነበር እስ ብዙ በደል የደረሰብንን በወቅቱ ያው የከተማችን መስተዳድሮች ስንነሳ ይሄ ቦታ ለልማት ይፈለጋል እና ልማት ስለሚፈለግ ከዚህ ቦታ ትነሳላችሁ ተባልን በወቅቱኛ ያው የከተማችን ማልማት የራሳችን መልማት ስለሆነ የሀገራችን መልማት ስለሆነ ልማቱ የልማቱ ተባባሪ ሆነን ከዛ ጋር በወቅቱ የመጣውን ጥያቄ ተቃራኒ ሳኖን ፈቃደኛ ሆነን ተነሳን እንደ ማንኛውም ለልማት ተነሽ ገበሬ እንደተሰጠው ለእኛም ይሰጠን ነው በየጊዜው በልማት ሳቢያ ከቦታቸው ለሚነሱ ዜጎች እንዴት ይነሳሉ እንዴትስ ይቋቋማሉ የሚለውን ለመወሰን የወጣ አዋጅ አለ አዋጅ ቁጥር 11161211 ለህዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት ካሳ የሚከፈልበት ተነሺዎች መልሶ የሚቋቋምበትን ሁኔታ ለመወሰን የወጣ ነው በአዳማ በደንበል ክፍለ ከተማ መልካ አዳማ ቀበሌ ሁለቱ አባ አባወራዎች ከቦታቸው እንዲነሱ ሲደረግ ለህዝብ የተሻለ የጋራ ጥቅምና እድገት ያመጣል ተብሎ ስለተወሰነ ነው ውሳኔውን የልማት ተነሺዎቹ ተቀብለው ተነስተዋል ቦታውን ሲለቁ በመሬቱ ላይ መጠቀም መብታቸው ተቋርጧል ይህን ተከትሎ የሚደርስ ጉዳትን ለማካካስ ለልማት ተነሺ ካሳ እንዲከፈል አዋጁ ያዛል የአዳማ ከተማ አስተዳደር ግን ይህን ለማድረግ አልፈቀደም ለልማት ተነሻዎች ምላሽ መስጠት ያለበት ክልሉ ነው ብሏል የአዳማ ከተማ አስተዳደር አዋጁ ላይ መሬት የማስለቀቅና የመረከብ ስልጣን ያለው ከተማው ወይም የወረዳው አስተዳደር ነው ይላል ከዚህ አንጻር ቦታውን አስለቅቆ መረከቡ በልማት ተነሻዎች ተረጋግጦ እያለ የአዳማ ከተማ አስተዳደር አያገባኝም ማለቱ ተገቢ አይደለም ይላሉ የልማት ተነሺዎቹ ከቦታቸው እንዲነሱ ተደርጓል በዚህም ኢኮኖሚያዊና ማህበራዊ ችግር አጋጥሟል ችግሩ መፈታት እንዳለበት በአዋጁ ላይ በግልጽ ተቀምጧል ይህንንም በየደረጃ ያሉ የሥራ ላፊዎች እያውቁታል ተብሎ ይታሰባል ችግሩ ትግበራ ላይ ነው የልማት ተነሺዎቹ ላለፉት ዓመታት ወጥተዋል ወርደዋል ለሥራ መዋል የነበረበት ጊዜ ጉዳይ ለማስፈጸም ባክኗል ይህም ሆኖ ጉዳዩ አልተፈጸመም ገበሬው ነው መሬቱ ነው ቅድሚያ የሚሰጠው የሚለው ላይ አሁንም ትክክለኛ አረዳድ ያለ አይመስልም በልማት ተነሺዎቹ አገላለጽ መሬቱ ብቻ የተፈለገ ይመስላል የልማት ተነሺዎቹ ጥያቄ ተገቢና የህግ ድጋፍም አለው ቢዘገይም ምላሽ ሊሰጣቸው ይገባል ልማት ቀጣይ ተግባር ነው በቃ ተብሎ የሚቆም አይደለም ነገ ከነገ ወዲያም አዳዲስ ልማቶች ይኖራሉ አዳዲስ የልማት ተነሺዎችም እንዲሁ ለልማቱ ተባባሪና ፈቃደኛ ሆነው እንዲነሱ ግን ቀደም ተነሺዎች በአግባቡ መካሳቸውን ማረጋገጥ ይፈልጋሉና በመጨረሻም በጉዳዩ ዙሪያ ማብራሪያና አስተያየት እንዲሰጥን የአዳማ ከተማ አስተዳደርን ደጋግመን ጠይቀናል ደብዳቤ ጽፈናል ምላሽ መስጠት በፈቀዱ ጊዜ ኢሳት ነጻ ህዝብ ሚዲያ ለማስተናገድ ዝግጁ ነው